ሳስና ሰዎች ማን ይሉታል ሰው የሆነ ጌታ በስልጣን በኃይሉ የሚያስር የሚፈታ መሰረት ራስ ሆኖ ዓለምን ያጸና መሰረት ራስ ሆኖ ዓለምን ያጸና የመቆሚያ ነፋስን ገጽቶ ጉሙን የበተነ ከድንግል ሲወለድ ማን ትሉታላች? አማኑኤል ጌታን እርሱን አምላካች ሰዎች ማን ይሉታል ሰው የሆነ ጌታ በስልጣን በኃይሉ የሚያስር የሚፈታ የሕያው አምላክ ልጅ መድኃኔዓለም ነው። መሰረት ራስ ሆኖ ዓለምን ያጸና መሰረት ራስ ሆኖ ዓለምን ያጸና አምላክ ወልድ አምላክ የነቢያት ጌታ ድካም ስታዩት ማን ትሉታላችሁ? ክርስቶስ ኢየሱስ ጉልበት ብርታታችሁ። ሰዎች ማን ይሉታል ሰው የሆነ ጌታ በስልጣን በኃይሉ የሚያስር የሚፈታ ልጅ መድኃኔዓለም መሰረት ራስ ሆኖ ዓለምን ያጸና መሰረት ራስ ሆኖ ዓለምን ያጸና ሥጋ ተራክቶ ተገፎ ያለበሰን ጸጋ ፍጹም ሰውና አምላክ የሕይወታችን ምስጢር የዓለም መድኃኒት ምስጋናው ይነገር። ሰዎች ማን ይሉታል ሰው የሆነ ጌታ በስልጣን በኃይሉ የሚያስር የሚፈታ የሕያው አምላክ ልጅ መድኃኔዓለም ነው። መሰረት ራስ ሆኖ ዓለምን ያጸና መሰረት ራስ ሆኖ ዓለምን ያጸና አምላክ ወልድ አምላክ የነቢያት ጌታ ደካማ
ያላችሁ ክርስቶስ ኢየሱስ ጉልበት ብርታታችሁ። ሰዎች ማን ይሉታል ሰው የሆነ ጌታ በስልጣን በኃይሉ የሚያስር የሚፈታ የሕያው አምላክ ልጅ መድኃኔ ዓለም ነው። መሰረት ራስ ሆኖ ዓለምን ያጸና መሰረት ራስ ሆኖ ዓለምን ያጸና